ሰላም ውድ የኤርሚ E-learning ቤተሰቦች ይህ ቪዲዮ እንግዲህ ያዘጋጀውላችሁ የአምናው 2015 የተሰጠውን ኤግዚት ኤግዛም ከሰዓት የተሰጠውን ፓርት 2 ነው። ፓርት 1ን ያላያችሁ ቤተሰቦች ቻናሌ ላይ በመግባት ማግኘት ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ በማረግ የደውል ምልክቷን በመጫን ቤተሰብ መሆናችሁን እንዳትረሱ። አዲስ አበባ ቲዩቶሪያል እየሰጠን ነው። ያዘጋጀነውን ፋይሎችም ደውላችሁ መውሰድ ትችላላችሁ። በእነዚህ እዚህ ጋር በመታያቸው ስልክ ቁጥሮች በመደወል ለቲዩቶሪያሉ መመዝገብ እንዲሁም ለኤክስት ኤግዛም የሚያዘጋጁ በጣም ጠቃሚ የሆኑ ፋይሎችን ማግኘት ትችላላችሁ። ኦኬ እንጀምር። question 41 ላይ ነው። ስለዚህ the team companies use a perpetual FIFO system ነው። ስለዚህ ኢንቨንተሩን ማኔጅ ለማድረግ የሚጠቀመው perpetual inventory system ነው እና ደግሞ FIFO system FIFO costing meter ነው የሚጠቀም። then January 1 5000 ዩኒት ቢጊኒንግ ዩኒት በ10 ብር ኢንዲቪጁዋል ኮስት ወይም የተገዙበት ተሰጥቶናል። ጃንዋሪ 15 1000 ዩኒቶችን በ15 ብር ሸጠናል። ጃንዋሪ 10 3000 ዩኒቶችን በ20 ብር ሸጠናል። ጃንዋሪ 3 ደግሞ 6000 ዩኒቶችን በ25 ብር ሸጠናል። ሶ የተጠየቅነው ምንድነው? the amount of merchandise available for sale at December 31st ነው። በዲሴምበር 31st merchandise available for sale ምን ያክል ነው ቢለን። ስለዚህ እዚህ ጋር ምንም ሌላ ነገር ውስጥ መግባት የለብንም። የመርቸንዳይዝ available for sale ፎርሙላ ማለት ምን ማለት ነው? beginning inventory plus cost of merchandise purchase ነው። ለbeginning inventory ያወጣነው ወጪ ሲደመር በዛ ፔሪድ ውስጥ ተጨማሪ ኢንቨንተሪ ለመግዛት ያወጣነው ወጪ ማለት ነው። ስለዚህ beginning inventoryያችንን ለማግኘት ይሄንን ነው የምናባዛው 5000 ሲባዛ በ20 በፔሪድ ውስጥ ፐርቼዝ ያደረግነው አንድ ጊዜ ብቻ ነው ፌብሩዋሪ 10 እሱ 3000 ዩኒት በ20 ብር። ስለዚህ እኛን ሁለቱን ነው የምንደምረው ማለት our answer will be D because cost of merchandise available for sale ማለት beginning inventory plus cost of merchandise purchase ስለሆነ 5000 ሲባዛ በ10 50000 ይሰጠናል። 5000 ሲባዛ በ10 50000 ይሰጠናል። 3000 ሲባዛ በ20 ደግሞ cost of merchandise purchase 60000 ይሰጠናል። ስለዚህ cost of merchandise available for saleአችን 110 ሺህ ይሆናል። ምን ማለት ነው ግን cost of merchandise available for sale ማለት ለሽያጭ የቀረቡ እቃዎች ላይ ያወጣነው ወጪ ማለት። cost of goods sold ብንጠየቅ ኖሮ ከዚህ አማውንት ላይ ማይነስ ብለን ending inventory ነበር የምንቀንሰው ማለት። Okay, next, which one of the following case a firm's cost of capital or weighted average cost of capital to differ from an investor required the company's common stock ነው። ስለዚህ ፊርሙ ኮስት ኦፍ ካፒታል ብሎ በሚይዘው አማውንት እና ኢንቨስተሮች ሪኳየርድ በሚያደርጉት ሪተርን መካከል ለምንድን ነው ዲፈረንስ የሚፈጠረው ነው የሚለው። which one of the following a case a firm's cost of capital or weighted average cost of capital to differ from the investor required the common stock። ስለዚህ ቤዚክ የሆነው ልዩነቱ በኢንቨስተሩ ሪኳየር ሬት ኦፍ ሪተርን የሚለውና ድርጅቱ ኮስት ኦፍ ካፒታል ብሎ የሚመዘግበው የኮስት ኦፍ ኢኩዊቲ ላይ የሚያካትተው አማውንት ዲፈር የሚያደርጉበት ቤዚካል ልዩነቱ ምንድነው? because the firm is incurring floating cost when issuing a new securities። ምክንያቱም ኮስት ኦፍ ካፒታል ውስጥ ወይም ኮስት ኦፍ ኢኩዊቲ ውስጥ ምን ይካተታል? የፍሎቲንግ ኮስት አማውንት ይካተታል። ኢንቨስተሮች ሪኳየር የሚያደርጉት ሪተርን አለ። ስለዚህ እነሱ ሪኳየር የሚያደርጉት ሪተርን ፕላስ ለፍሎቴሽን ያወጣነውን ወጪ ነው ኢንቨስተሩ ድርጅቱ weighted average cost of capital ብሎ የሚመዘግበው ማለት። ስለዚህ when new securities are issued the companies need to pay a floating cost to investment banks or any other related parties ማለት and the companies receiving less than the investor to pay for their security to compensate this the company's cost need to be higher than the investment return። ስለዚህ cost of equity ከኢንቨስትመንት ከኢንቨስተሮቹ ሪኳየር ከሚያደርጉት ሪተርን በላይ መሆን አለበት in order to cover our all costs that related to issuing common stock ማለት። ስለዚህ መልሳችን B ይሆናል። Okay, next, which one of the following is correct? If Sarah share companies issued 1000 share of a bir 100 per value ordinary share and receiving equipment with the fair value of 180,000። ስለዚህ 1000 አክሲዮን
ፐር ቫልዩአቸው 100 ብር የሆኑ 1000 አክሲዮኖችን ኢሹ አድርገን ኢኩዊፕመንት ተቀበለን የኢኩዊፕመንቱ ፌር ቫልዩ ግን 180 ሺህ ብር። ስለዚህ ኦልዌይስ አክሲዮን ኢሹ አድርገን አሴት በምንገዛበት ሰዓት የፌር ቫልዩ ኦፍ አሴቱ ነው ለሪኮግኒሽን ለአሴት ቫልዩሽን የምንጠቀመው። ስለዚህ አሴቱ መመዝገብ ያለበት በ180 ሺህ ይሄንን ግልጽ አድርገን ማየት አለብን። ነገር ግን ከተሰጡን ምርጫዎች ውስጥ ትክክል የሆነው የቱ ነው ነው። ስለዚህ አሁን ምን ሆነ ማለት 1000 አክሲዮኖችን በ100 ብር ፐር ቫልዩ ብንሸጣቸው ኖሮ 100 ሺህ ብር ነበር የሚሆነው። ነገር ግን የኢኩዊፕመንቱ ፌር ቫልዩ 180 ሺህ ስለሆነ የኢኩዊፕመንቱ 80 ኢኩዊፕመንቱ ፌር ቫልዩ 180 ሺህ ስለሆነ we say that the ordinary shares are issued at premium። ምክንያቱም ጆርናል ኢንትሪ ብንመዘግብ እንዴት ነበር ብንመዘግበው just like this አልነበር ብንመዘግበው ኢኩዊፕመንቱ ዴቢትድ በ180 ሺህ ኦርዲነሪ ሼር በ100 ሺህ ምክንያቱም 100 ሲባዛ በ1000 100 ሺህ ዜን ሼር ፕሪሚየም ከኦርዲነሪ ሼር በላይ ኢሹ ያደረግነው አማውንት ደግሞ we can say that a share premium ማለት ኦርዲነሪ ሼሩ ፕሪሚየም የኢሹ የተደረገው በ80 ሺህ ይሆናል ማለት። Okay, next under retail methods in determining cost to retail percentage for a current ትክክል የሆነው የቱ ነው? እንደምናውቀው ኢንዲንግ ኢንቨንተሪያችንን ኤስቲሜት ለማድረግ ሪቴል ሜትር ልንጠቀም እንችላለን ወይም ግሮስ ፕሮፊት ሜትር ልንጠቀም እንችላለን። ሪቴል ሜትር የምንጠቀመው ኢንቨንተሪ ኤስቲሜት በምናደርግበት ጊዜ ገበያ ላይ ያለውን የኢንቨንተሪ ፕራይስ ሪቴል ፕራይሱን በመውሰድ እና እኛ ገዝተንበት ከነበረው ከኮስቱ ጋር በማነጻጸር ነው ኢንዲንግ ኢንቨንተሪ ኮስት ዲተርማይን ለማድረግ የምንሄደው ማለት። ቤዚካሊ at the end of the period ፊዚካል ካውንት ሳናረግ ስንቀር ወይ ኢንቨንተሪያችን ዳሜጅ ሆኖ በተለያየ ምክንያት ወይ ሚድ ይር ሪፖርት በምንፈልግበት ሰዓት ነው እንደዚህ አይነት ኤስቲሜሽን ውስጥ የምንገባው ማለት። ስለዚህ ሪቴል ቱ ኮስት ቱ ሪቴል ሬሽዮ ዲተርማይን በምናደርግበት ሰዓት we should exclude any net markup down and net markup upperun ምን ማድረግ አለብን ኤክስክሉድ ማድረግ አለ። የፕራይሱን ከፍ ማለትም የፕራይሱን ዝቅ ማለትም ሪላቲቭ ሉ አወር ኮስት ማለት ነው። ለምሳሌ በኢንፍሌሽን ምክንያት ፕራይስ ኦፍ ዘ ፕሮዳክት በጣም የሆነ ወቅት ጨምሮ ሊሆን ይችላል ወይ ማርካፑ ዝቅ ብሎ ሊሆን ይችላል። ስለዚህ that markup increase ወይም decrease really የኛን ኮስት አፌክት አያደርገው ምክንያቱም previously የተገዛ ኢንቨንተሪ ኮስት ስለሆነ ማለት። ስለዚህ it should be excluded from cost to retail percentages of the current ማለት። ስለዚህ መልሳችን ምንድነው የሚሆነው ኤ ነው። the net markup is excluded የሚለው ትክክለኛ ምርጫችን ነው። ምክንያቱም the net markup ምን ማለት ነው increasing the selling price of an item ማለት። so because of inflation the retail value but not affect the cost-ን affect ያደርገው so including them would give inaccurate ይህንን net markup-ን እዚህ ሬሽዮ ውስጥ ማካተት inaccurate ያደርገዋል ሪዛልታችንን። ኔት ማርክአፕ ዳውንም ተመሳሳይ ነው። the selling price of the item decrease ማድረጉን ነው የሚያሳየን so reducing the retail value but not affect the costs ማለት so we should exclude both net markup እና net markup down እና net mark down እና net markup exclude ማድረግ አለ። okay next the auditor responsibility sections of standard unmodified opinions audit report stated that the auditor ነው የሚለው። ስለዚህ ብዙ ጊዜ ይሄ ስታንዳርድ unmodified audit opinion ምን ነው ይሄ unqualified audit opinion ወይም free from material misstatement ምንም አይነት ስህተት የለበትም ብለን ሪፖርት የምናደርገው የኦዲት ሪፖርት አይነት we can call it standard unmodified audit opinion ነው። በዛ ሪፖርቲንግ ሴክሽኑ ላይ ስለ ኦዲተሩ ትክክል የሆነው የቱ ነው ወይም ስለ ኦዲተሩ ሪስፖንሲቢሊቲ በትክክል related የሆነው የቱ ነው። so a it is responsible for financial statement and opinioning on them. auditors does not responsible to prepare a financial statement አይደል simply opinion የመግለጽ ኦፒኒየኑም ደግሞ ምን መሆን አለበት accuracy እና fairly present መሆኑን ቼክ አደረግን በኋላ ነው ኦፒኒየን የምንሰጠው። ስለዚህ a ትክክለኛ መልስ አይሆንም። b express opinion on effectiveness of the company's operation no financial statement audit በምናደርግበት ሰዓት የኛ ቤዚክ ኦብጀክቲቭ ፋይናንሻል ስቴትመንቱ በስታብሊሽድ ክራይቴሪያው መሰረት ተዘጋጅቷል ወይም አልተዘጋጀም ብሎ እዛ ላይ ነው እንጂ ኦፒኒየን የምንሰጠው
ካምፓኒ ኢፌክቲቭሊ ኢምፕሊመንት አድርጓል አላረገም የሚለው ይሄ ኦፕሬሽናል ኦዲት በምንሰራበት ሰዓት ነው የሚሆነው። C. It is responsible for selecting appropriate accounting principle. No, the auditor does not responsible to select any appropriate accounting principles. ይሄ የማን ሪስፖንሲቢሊቲ ነው? የማኔጅመንቶቹ ሪስፖንሲቢሊቲ ነው። የኦዲተሩ ሪስፖንሲቢሊቲ ያ የመረጡትን አካውንቲንግ ፕሪንሲፕል በስትክክል መርጠውታል ወይ ኮንሲስተንሲ አፕላይ በሚገባው መንገድ አፕላይ አድርገውታል የሚለው ነው ቴስት የሚያደርገው እንጂ በምርጫ ውስጥ አይሳተፍም ማለት። ስለዚህ ትክክለኛ መልሳችን የሚሆነው ዲ ነው። ኤክሰርሳይዝ ፕሮፌሽናል ጀጅመንት ኢን ኦል ስቴፕስ ኦፍ ኦዲት ማለት። ስለዚህ አንኳሊፋይድ ኦዲት ኦፒኒየን ወይም አንሞዲፋይድ ኦዲት ኦፒኒየን ኢሹ በምናደርግበት ሰዓት በእያንዳንዱ ስቴፕ ፕሮፌሽናል ኦዲት ጀጅመንት መጠቀማችንን እርግጠኞች መሆን አለብን ማለት። ስለዚህ መልሳችን ዲ ይሆናል። ኦኬ ኔክስት which one of the following correct about assurance service ነው። ስለ አሹራንስ ሰርቪስ ትክክል የሆነው የቱ ነው? አሹራንስ ሰርቪስ ማለት በነገራችን ላይ ምንድነው? አንድ ድርጅት የሰራውን ስራ በሌላ ኢንዲፔንደንት ፓርቲ መጥቶ ምን ሲደረግ ኤግዛማይን ተደርጎ ኦፒኒየን እንዲሰጥ በምናደርግበት ጊዜ ነው። አንድ ኢንዲፔንደንት የሆነ አካል የሆነ ሌላ አካል የሰራውን ነገር አይቶ ኦፒኒየን ሲሰጥ እና ያ ኢንዲፔንደንት ፓርቲ የሰጠውን ኦፒኒየን ደግሞ ዩዘርሶቹ ፋይናንሻል ኢንፎርሜሽን የሚጠቀሙት ዩዘርሶች በዛ መሰረት ውሳኔ ሲወስኑ አሹራንስ ሰርቪስ እንለዋለን። ስለዚህ ኦዲቲንግ አንዱ የሚጠቀሰው የአሹራንስ ሰርቪስ ነው። ምክንያቱም ማኔጅመንቱ ፋይናንሻል ስቴትመንት ያዘጋጃል፣ ኢንዲፔንደንት የሆነ ኦዲተር መጥቶ ኤግዛማይን ያደርጋል፣ ዜን ኦፒኒየን ይሰጣል። that is known as assurance service ማለት። ስለዚህ ስለ አሹራንስ ሰርቪስ ትክክል የሆነው የቱ ነው ነው። ስለዚህ we can easily say that ዲ ነው የሚሆነው መልሳችን። ምክንያቱም አሹራንስ ሰርቪስ provide a credibility of financial information to users ማለት ዩዘርሶቹ የሚጠቀሙት ለዲሲዥን ሜኪንግ የሚጠቀሙት ፋይናንሻል ኢንፎርሜሽን ሞር ክሬዲብል የሚሆን ሞር ሪሌቫንት እንዲሆን የሚያደርግ ሰርቪስ ነው አሹራንስ ሰርቪስ የምንለው ማለት። ሌሎቹ ትክክል አይደለም። ለምሳሌ ኤ assurance service are valued mainly because of the experience of insurance provider. No, the auditor profession is only profession that provide assurance service. የአሹራንስ ሰርቪስ ከሚሰጡት ውስጥ ኦዲቲንግ ፕሮፌሽን ብቻ ነው። ኖ ሌሎችም ብዙ በኮንሰልታንስ እና በአድቫይዘሪ ሰርቪስ ውስጥ የሚሰጡ የአሹራንስ ሰርቪሶች አሉ። ለምሳሌ አንዳንድ ኤንጂኦዎች ምን ያደርጋሉ? ከአንድ ተቋም ጋር ይስማሙና የሆነ ስራ ያሰራል። ዜን የተሰራውን ስራ ደግሞ ሌላ ኢንዲፔንደንት ፓርቲ መጥቶ ኤግዛማይን እንዲያደርግላቸው ይጠይቃል። አሹራንስ ሰርቪስ ልንለው እንችላለን ይሄንንም ማለት። ስለዚህ መልሳችን ዲ ይሆናል። ሲ የማይሆንበት ምክንያት ምንድነው? is there three parties relationship? yes አሹራንስ ሰርቪስ ላይ three party relationship ነው ያለው። ኢንፎርሜሽኑን የሚያዘጋጀው፣ ኢንፎርሜሽኑን ኤግዛማይን የሚያደርገው እና ኢንፎርሜሽኑን ለዲሲዥን ሜከር የሚጠቀምበት ዩዘርስ ማለት። እዚህ ድረስ ትክክል ነበር። ነገር ግን the practitioners prepare financial information to check። practitioners የምንላቸው አሹራንስ ሰርቪስ የሚሰጡትን አካላት ነው። ስለዚህ they are not preparing the financial information, they examining የተዘጋጀውን ያያሉ፣ ኤግዛማይን ያደርጋሉ እንጂ ፕሪፔር አያደርጉ። ስለዚህ መልሳችን ዲ ይሆናል። ኦኬ ኔክስት a seller PLC use a perpetual inventory system on April 12 2023 it sold a merchandise on account at a ብር 80,000 ብር on 1/10/30 term ማለት። ስለዚህ አፕሪል 12 ላይ በዱቤ ዕቃ ሸጠናል የ80 ሺህ ብር ዕቃ ማለት። and the cost of merchandise cost of goods sold የተሸጡት merchandise cost of goods sold ናቸው 65,000 ብር ነው። በፎብ ሺፒንግ አግሪመንት ነው የተሸጡት። ፎብ ሺፒንግ ከሆነ the ownership transfer at the time of shipping አይደል? ዕቃው ልክ ሲጫን ከሴለሩ ወጥቶ ማጓጓዣ ዕቃው ላይ ሲጫን የባየሩ ኦነርሺፕ ባየሩ ነው ኦነርሺፑን የሚወስዱ። ስለዚህ ትራንስፖርቴሽን ኮስቱን መክፈል ያለበት ባየሩ ነው። ነገር ግን እዚህ ጋር ምን ሆኗል? the freight prepaid by the seller PLC totalized 1,000 ብር and added to invoice ይላል። የትራንስፖርቴሽን ኮስቱ ቀድሞ ሴለሩ ከፍሏል። ነገር ግን ያ የተከፈለው ትራንስፖርቴሽን ኮስት ምን ውስጥ ተካቷል? የመሸጫ ኢንቮይስ ፕራይስ 80 ሺህ ብር ውስጥ ኢንክሉድድ ሆኗል ማለት። ሴለሩ መክፈል አልነበረበትም። ነገር ግን ቀድሞ ያንን 1,000 ብር ትራንስፖርቴሽን ኮስት ከፍሏል። ነገር ግን ያ የከፈለውን አድ ቱ ኢንቮይስ ፕራይስ ውስጥ አካቶ 80 ሺህ ብር ውስጥ ተካቷል ማለት። ስለዚህ which one of the following is correct ነው? ትክክል የሆነው ታዲያ የቱ ነው ነው የሚለው።
ስለዚህ ይሄንን ስንመዘግብ ምን አድርገን የምንመዘግበው አካውንት ሪሲቨብል ዴቢት በ80000 ሴልስ ክሬዲትድ ባይ በ80000 ኮስት ኦፍ ጉድ ሶልድ ዴቢትድ ባይ በ65000 ኤንድ መርቸንዳይዝ ኢንቨንተሪ ክሬዲትድ ባይ በ65000 ነው የምናደርገው። በዲስካውንት ፔሪድ በ10 ቀን የምናገኝ ከሆነ ደግሞ የ80000 1% ዲስካውንት ነው የምንሰጠው ማለት። ስለዚህ መልሳችን ዲ ይሆናል። ምክንያቱም ስንመዘግብ just like this እንዲያደርገን ስለምንመዘግብ ማለት ነው። Okay, next, when the auditor have decided to use non-statistical rather than statistical sampling is a disadvantage is that ነው። ስለዚህ ኦዲተር ሳምፕል በሚወስድበት ሰዓት ሁለት አይነት ሳምፕሊንግ ሜቶዶች አሉት የሚጠቀማቸው ስታቲስቲካል ሳምፕሊንግ እና ነን ስታቲስቲካል ሳምፕሊንግ የምንለው። ስታቲስቲካል ሳምፕሊንግ የምንለው if it is depends on the probability ማለት አንድ ሳምፕል የመመረጥ ወይም ያለ መመረጥ ሂደቱ በፕሮባቢሊቲ it is depends on the probability ከሆነ simple random stratified sampling systematic sampling የምንላቸው ለዚህ ጥሩ ኤግዛምፕል ነው። ነን ስታቲስቲካል ደግሞ የምንለው it is not depends on the probability, it is depend on the professional judgment, knowledge and belief of the auditors። እዚህ ጋር ደግሞ እነ ዳይሬክት ሳምፕሊንግ፣ ብሎክ ሳምፕሊንግ፣ ሃፓዛርድ ሳምፕሊንግ ነን ስታቲስቲክ ውስጥ ይጠቀሳሉ። ስለዚህ የነን ስታቲስቲካል ሳምፕሊንግ ሜተድ ዲስአድቫንቴጁ ምንድነው? it is not measurable of sampling ሪስክን ሜጀር ማድረግ አንችልም። ኦብጀክቲቭሊ ይሄን ያክል ነው ሳምፕሊንግ ሪስካችን ይሄን ያክል ነው ብለን ኳንቲፋይ ማድረግ አንችልም። ምክንያቱም በጀጅመንታል ስለሆነ ምክንያቱም በፕሮባቢሊቲ ስላልሆነ ሳምፕላችን የመረጥነው ማለት ነው። ስለዚህ መልሳችን የሚሆነው ሲኖ it is difficult to objectively evaluating the result because the key advantage of non-statistical sampling ይሄ በጣም የነን ስታቲስቲካል ሳምፕሊንግ ኪ ዲስአድቫንቴጅ ምክንያቱም since the selection process is not based on randomization and the probability it is more difficult to assess the representativeness of the sample and the levels of sampling error and sampling risk ማለት ስለዚህ መልሳችን ሲ ይሆናል። Okay, next, which one of the following state that the firm's cost of equity capital is positively linear function of the firm's capital structure? ስለዚህ የኮስት ኦፍ ኢኩዊቲው ከካፒታል ስትራክቸሩ ጋር ፖዚቲቭ ሊኒየር ሪሌሽንሺፕን which means ደብት ፋይናንስ እያደረግን በሄድን ቁጥር ምን እያደረገ ይሄዳል? ኮስት ኦፍ ኢኩዊቲ እየጨመረ ይሄዳል። ካፒታል ስትራክቸሩ ላይ ከፍ ባለ ቁጥር የደብት ፖርሽኑ እየጨመረ በሄደ ቁጥር የኮስት ኦፍ ኢኩዊቲም አብሮ ፖዚቲቭሊ ሊኒየር ሪሌሽንሺፕ ነው ያለው የሚለው ቲዮሪ የቱ ነው ነው የሚለው። ስለዚህ ድርጅቶች ፋይናንስ በሚያደርጉበት ሰዓት ደብት ሊጠቀሙ ይችላሉ፣ ኢኩዊቲ ፋይናንስ ሊጠቀሙ ይችላሉ። ስለዚህ የሚክስ ኦፍ ደብት ኤንድ ኢኩዊቲ which is known as capital structure እንለዋለን ማለት ነው። ስለዚህ ብዙ ቲዮሪዎች አሉ related to the capital structures ማለት በብድር ፋይናንስ ማድረግ ለፊርም ቫልዩ ከፍ ማለት በጣም አድቫንቴጅ አለው። ኤምኤም ፕሮፖዚሽን 1 without tax with tax የሚለን ነው። ሌሎችም አሉ። ነገር ግን የዚህ መልስ የሚሆነው ዲ ነው። ኤምኤም ፕሮፖዚሽን 2 without tax is say that there is a positive linear relationship with the cost of equity and the capital structures of the firm። ነገር ግን ሌሎቹን ማየት ከፈለጋችሁ ለምሳሌ ኤምኤም ፕሮፖዚሽን 1 with tax እና without tax ምን ይላል? ኤምኤም ፕሮፖዚሽን 2 with tax እና without tax ምን ይላል የሚለው ሆም ሜድ ሊቨሬጅ ማለት ነው የሚለውን እዚህ ጋር ማየት ይችላል። ለምሳሌ ሆም ሜድ ሊቨሬጅ ማለት allow individual investor to create their own leverage by borrowing personally and invested in a mix of debt and equity ማለት ነው። ስለዚህ መልሳችን ዲ ይሆናል። Okay, next, a city receive a ብር 30 million contributions። ስለዚህ ለምሳሌ አዲስ አበባ ከተማ አስተዳደር 30 ሚሊዮን ብር ሪሲቭ አድርጓል። So the donor stimulated that a money is to be invested። ይሄን 30 ሚሊዮን ብር የሰጠው ከምብራ it should be invested. The principal is remaining intact and the investment proceeds are to be used for providing scholarship for children of the city employees. So the contribution should be reported as a revenue of the ብለን የተጠቀመው። ስለዚህ እንደዚህ አይነት ግራንትድ ሆኖ ጊፍት ሆኖ ነገር ግን ፕሪንሲፓሉ ኢንታክትድ ሆኖ ያንን መጠቀም አንችልም። ነገር ግን ኢንቨስት አድርገ ነው ያ ኢንቨስት የተደረገው ገንዘብ በሚመጣው ሪተርን ደግሞ ምን እንደምንሰራበት ለሶሻል ዌልፌር ማሳደጊያ ተብሎ የሚመጣ ገንዘብ ከሆነ we can call it ከአምስቱ የገቨርንመንት ፈንዶች መካከል ፐርማነንት ፈንድ ይሆናል ማለት ነው።
ስፔሻል ሪቬኑ ፈንድ አይሆንም፣ ፊዱሻሪ ፈንድም አይሆንም። ስለዚህ መጀመሪያ መልሳችን ፐርማነንት ፈንድ ነው። Okay, next, which one of the following methods of a billing merchandise shipment by the home office to the branch is intended to allocate a reasonable gross profit to the home office? አሁን ከሆም ኦፊስ ወደ ብራንች መርቸንዳይዝን በምንልክበት ጊዜ በሶስት አይነት መንገድ ልንልከው እንችላለን። አንደኛው በኮስቱ ነው። ሁለተኛው አባቭ ኮስቱ ወይም ማርክአፕ ጨምረን ነው። ሌላኛው ደግሞ ቢሎ ዘ ኮስቱ ልንልከው እንችላለን። ብዙ ጊዜ ግን ሁለቱ ነው የሚሆነው። ኦር በኮስቱ እንልከዋለን ወይም ደግሞ ፐርሰንቴጅ አባቭ ዘ ኮስቱ እንልከዋለን። ነገር ግን እዚህ ጋር ምንድነው የሚለን? which one of the following methods of a billing merchandise shipment by the home office to the branch intended to reasonable gross profit ሆም ኦፊሱ ላይ እንዲመዘገብ ሆም ኦፊሱ ሪዝነብል የሆነ ሪዝነብል ማለት አትሊስት ያወጣነውን ወጪ ከቨር ማድረግ የሚችል ግሮስ ፕሮፊት ሪኮግናይዝ ለማድረግ መርቸንዳይዝ ኢንቨንተሪው ከሆም ኦፊስ ወደ ብራንቹ ቢል መደረግ ያለበት በየትኛው ሜትር ነው የሚለው። ስለዚህ our answer will be ምንድነው የሚሆነው? ኤ ነው የሚለው billing at a percentage above the cost ማለት። ምክንያቱም at a cost ከላክን ቶታሊ ምንም አይነት ግሮስ ፕሮፊት ብራንቹ ሆም ኦፊሱ ላይ አይመዘገብም ማለት ነው። if the merchandise inventory shipped from the home office to the branch at a cost ማለት። ነገር ግን above the cost ግን ከሆነ at least there is a reasonable gross profit። በመሸጫ ዋጋ ላክነው ደግሞ ማለት ምን ይፈጠራል? that is not reasonable profit አይሆንም። ሙሉ ለሙሉ ፕሮፊቱ ሪኮግናይዝ የሚሆነው ሆም ኦፊሱ ነው ማለት። ብራንቹ ምንም አይነት የራሱን ኮስት ከቨር ሊያደርግበት የሚችለው ፖርሽን የለውም ማለት። ስለዚህ መልሳችን ኤ ይሆናል። ኦኬ ኔክስት ኤጀንሲ ፈንድ ሪፖርት ነው የሚለው። እንግዲህ ኤጀንሲ ፈንድ የምንለው በፊዱሻሪ ፈንድ ውስጥ ያለ ነው which means government may act like as agents or trustee ያደለ government ሶስት አይነት አክቲቪቲዎች ውስጥ ሊሳተፍ ይችላል። governmental activity የምንለው business type activity እና fiduciary activity። fiduciary activity government እንደ trustee እንደ ባላደራ ራሱን አክት ሊያደርግ ይችላል። በዛ ውስጥ እንደ fiduciary activity ውስጥ ደግሞ ይሄን ራን ለማድረግ ሁለት አይነት ፈንዶች አሉ፣ ኤጀንሲ ፈንድ እና ትረስት ፈንድ የምንላቸው። ኤጀንሲ ፈንድ የምንለው ቴምፖራሪ በጣም አጭር ነው። ለምሳሌ የአዲስ አበባ ከተማ አስተዳደር ለፌዴራል መንግስት ይሰበስብና at the end of the period ወዲያው ለፌዴራል መንግስት ማስተላለፍ አለበት። that is known as agency fund። በጣም ለሾርት period of time we act like as agent ማለት። ትረስቲ ግን ከሆነ ለረጅም ጊዜ ቢቆይ ነው። ለምሳሌ ፔንሽን ትረስት ፈንድ የምንለው ማለት ለጡረታ መዋጮ ተሰብስቦ ለረጅም ጊዜ ይቆያል። ስለዚህ it should be invested, it should be have return ሊኖረው ይገባል። ስለዚህ ኤጀንሲ ፈንድ ላይ አሴት እና ሊያቢሊቲ እኩል ነው። ምክንያቱም ለሾርት period of time ነው፣ ኢንቨስት አናደርግም። that is known as only asset and liability are recognized on agency fund. Okay, next, an acquiring of the firm's financial record sometimes show a goodwill for a previously business combinations. How does a parent company's account for a pre-existing goodwill of its newly acquired subsidiaries? አሁን ምን እንደምሰላችሁ የሚለው እዚህ ጋር ለምሳሌ ኤ ቢን አኳየር ማድረግ ፈልጓል ወይም ደግሞ ኤ ከቢ ጋር ቢዝነስ ኮምቢኔሽን መፍጠር ፈልጓል። ሶ ኤ ቢን መግዛት ፈልጓል። ነገር ግን የሚገዛው ድርጅት ላይ አኳየርድ የሚደረገው ድርጅት ቢ ላይ ከዚህ በፊት ሪኮግናይዝድ የሆነ ጉድዊል አለ። ያንን እንዴት ነው ትሪት ማድረግ ያለብን ነው። ኤ ቢን ለመግዛት እየሄደ ነው፣ ነገር ግን ቢ ከዚህ በፊት ሪኮግናይዝ ያደረገው ጉድዊል አለ። ሶ ኢን ዚስ ኬዝ the acquirer ወይም በእኛ ኬዝ ኤ የምንለው ፕሪ ኤግዚስቲንግ ጉድዊሉን ኢግኖር ማድረግ አለብን ማለት ነው። ቀድሞ ቢ ላይ የነበረው ጉድዊል it should be እንደሌለ እንዳልተፈጠረ ቆጥረን እንደ አዲስ ነው ጉድዊል ዲተርማይን የምናደርገው በአዲሱ ቢዝነስ ኮምቢኔሽን ማለት። ስለዚህ መልሳችን የሚሆነው ዲ ነው። a parent ignore a pre-existing subsidiary goodwill and allocating a subsidiary's fair values among a separate identifiable assets acquired and liabilities are assumed ማለት። ስለዚህ መልሳችን ዲ ይሆናል። Okay, next, and decreasing in liquidity of a government bond, other things being equal, shifting the demand curve for a government bond to blank, and the demand curve for treasury bill shifted to the dash blank ወይም blank ሊትጠይቅ። ስለዚህ መጀመሪያ ዲማንድ ከርቭ ማለት ዲማንድ ከርቭ ማለት ፕራይስ ኦፍ ዘ ቦንድን እና
ኳንቲቲ ኦፍ ዲማንዱን የምናሳይበት ግራፍ ነው። ለምሳሌ ፕራይሱ ከፍ ዝቅ ሲል ዲማንዱን አፌክተር ሲያል ለምሳሌ ዲማንዱ ሲያንስ ፕራይሱ ላይ ምን ይፈጠራል እንዲያለን የምናሳይበት ግራፍ ዲማንድ ከርቭ እንለዋለን። ስለዚህ አሁን ምን ተፈጥሯል? ሊኩዊዲቲ ኦፍ ገቨርንመንት ቦንድ ዲክሪዝ ያርጓል። የገቨርንመንት ቦንዱ ሊኩዊዲቲው ቀንሷል። ወደ ካሽ የመቀየር አቅሙ በጣም ዝቅ ብሏል። በጣም ዝቅ ብሏል ማለት ዲማንዱ ይቀንሳል ማለት። ያንን ቦንድ አኳየር ለማድረግ የሚፈልጉ ኢንቨስተሮች ፍላጎታቸው ይቀንሳል። ምክንያቱም ሊኩዊዲቲው እየቀነሰ ነው። በፈለጉ ጊዜ ወደ ካሽ የመቀየር አቅማቸው እየቀነሰ ነው። ስለዚህ ዲማንድ ከርቭ ላይ ምን ይፈጠራል ማለት ሌፍት ሽፍት ያደርጋል። which means price of the share አፌክት ያደርጋል፣ ዲማንዱ ይቀንሳል። ዜን የሎንግ ተርም ቦንድ ሊኩዊዲቲ ቀነሰ ማለት ደግሞ ሰዎች ኢንቨስተሮች ደግሞ ምን ብለው ያስባሉ? አጌን ትሬዠሪ ቢልም ላይ ኢንቨስት የማድረግ ፕሮባቢሊቲያቸው እየቀነሰ ይመጣል። ምክንያቱም that liquidity decrease on the government bond also it can affect negatively on the treasury billንም አፌክት ያደርጋል። ስለዚህ ሁለቱም ሌፍት ሽፍት የሚያደርጉት ሌፍት ነው ሽፍት የሚያደርጉት። ይሄ ትክክል መልሳችን ሲ ነው። ሌፍት ነው ሽፍት የሚያደርጉት ምክንያቱም a government bond their liquidity decrease, the government bond become less attractive to investor. So this lead to decreasing a quantity demand at a given price ማለት ነው። ዜን ምን ያደርጋል ማለት ነው? ቦንዱ ሽፍት ያደርጋል ወደ ሌፍት። ዜን ትሬዠሪ ቢል ደግሞ የምንለው ኮንሲደር ሞር ሊኩዊድ ዛን ገቨርንመንት ቦንድ አይደለ? ምክንያቱም ለሾርት ተርም ስለሆነ ኢሹ የሚደረጉት ሊኩዊድ ሞር ሊኩዊድ ናቸው ብለን እናስባለን። however they are short term investment. This means changing liquidity of the government bond can indirectly affect the demand of treasury bill as well negatively ማለት ነው። ስለዚህ ሁለቱም ግራፍ ሁለቱም ምን ይሆናል ማለት ነው? ወደ ሌፍት ይቀንሳሉ ማለት ነው። ሌፍት they shifted as a left ማለት ነው። ስለዚህ መልሳችን ሲ ይሆናል። ሌፍት ይሆናል ማለት ነው። ኦኬ ኔክስት which one of the following is false ነው? ትክክል ያልሆነው የቱ ነው? ስለዚህ በጆብ ኦርደር እና በፕሮሰስ ኮስቲንግ ዙሪያ ነው። ስለዚህ ትክክል ያልሆነው ጆብ ኦርደር የምንለው which is different ለሆኑ ሄትሮጂኒየስ የሆኑ ፕሮዳክቶች በከስተመር ኦርደር የምናመርት ከሆነ የምንጠቀምበት ኮስቲንግ ሲስተም ሲሆን ጆብ ኦርደር ደግሞ የምንለው አይደንቲካል የሆኑ ማስ ፕሮዳክሽን ዊዛውት ከስተመር ኦርደር የምናመርት ከሆነ የምንጠቀምበት የኮስቲንግ ሲስተም ነው። ስለዚህ ኤ ምን ይላል? job order costing system suitable for a companies that produce a wedding card. that is true. wedding card እንደየሰው ፍላጎት እንደየሰው ምርጫ እንደየሰው ፍላጎት ነው የምናዘጋጀው። ስለዚህ job order that is true ጥሩ ነው። ለዚህ process costing is suitable for organization producing a large quantities homogeneous product. that is true. identical የሆኑ ማስ ፕሮዳክሽኖችን የምናመርት ከሆነ process costing መከተላችን ጥሩ ትክክል። C. In job order costing system, the overhead is typically assigned to the job on the base of cost, on the base of some cost driver. That is true. ምክንያቱም በጆብ ኦርደር ኮስት ጊዜ ኮስት አሎኬትድ የምናደርገው ኮስት ኦብጀክታችን ጆብ ነው። ስለዚህ ለዛ ጆብ ኮስት አሎኬትድ ለማድረግ ብዙ ኮስት ድራይቨሮች ሊሆኑ ይችላል። ዳይሬክት ማሽን ሃወር ሊሆን ይችላል። ዳይሬክት ሌበር ሃወር ሊሆን ይችላል። ኮስት ድራይቨሮች ሊሆኑ ይችላል። ነገር ግን ኮስት አሎኬት የምናደርገውበት ኮስት ኦብጀክታችን ጆብ ነው። that is true. ነገር ግን ዲሌ in job order costing system cost are accumulated by primarily by department ይላል። ኖ ይሄ ለማን ነው የሚሆነው? ለፕሮሰስ ኮስቲንግ ነው። ፕሮሰስ ኮስቲንግ ላይ እያንዳንዱ ዲፓርትመንት ኮስት አኮሙሌትድ እያደረገ ወደ ቀጣዩ ዲፓርትመንት ያስተላልፋል። ስለዚህ ፎልስ ስለሆነ የተጠየቀው መልሳችን ዲ ይሆናል። ኦኬ ኔክስት ዳይሬክት አሎኬሽን ሜትር ነው። ይህ እንግዲህ ሰፖርቲንግ ዲፓርትመንት እና ፕሮዳክሽን ዲፓርትመንት የምንላቸው አሉ። ሰፖርቲንግ ዲፓርትመንት የምንላቸው ዋናውን የፕሮዳክሽን ሂደት የሚያግዙ ሰፖርት የሚያደርጉ ሲሆኑ ፕሮዳክሽን ዲፓርትመንት ደግሞ ምንድነው? ሜይን አክቲቪቲ ቼንጂንግ ዘ ሼፕስ ኤንድ ዘ ሳይዝ ኦፍ ኢንቨንተሪው ላይ የሚሳተፉ ዋነኛ አክቹዋል ፕሮዳክሽን ውስጥ የሚሳተፉ ናቸው። ስለዚህ ለሰፖርቲንግ ዲፓርትመንቶቹ ያወጣነውን ኮስት ለፕሮዳክሽን ዲፓርትመንቶች አሎኬት እናደርጋለን። ሶስት አይነት ሜቶዶች አሉ። if there is only አንድ ሲንግል ዲፓርትመንት ሰፖርቲንግ ዲፓርትመንት ካለ ያ ሰፖርቲንግ ዲፓርትመንት ያወጣውን ወጪ ለሌሎቹ አሎኬት የምናደርግበት ሲንግል ሜተድስ ዱዋል ሜተድስ የምንላቸው አሉ። ነገር ግን
if there is 2 or more supporting department ሁለትና ከዛ በላይ supporting department ካሉ ወደ production department cost allocated በምናደርግበት ጊዜ ደግሞ ሶስት አይነት allocation ሜተዶች አሉ። ዳይሬክት በጣም simplest to direct ነው። ከዛ step down ነው። ከዛ reciprocal method የምንላቸው so direct ምንለው it is a very simplest way of allocating a supporting department to the production ምን በማድረግ supporting department እርስ በርስ ያላቸውን ግንኙነቶች ኢግኖር በማድረግ ለምሳሌ አንድ ኮምፒውተር ዲፓርትመንት እና ሜንቴናንስ ዲፓርትመንት ሁለቱም supporting department ሆነው እርስ በርስ የተለዋወጡትን ሪሶርስ ኢግኖር በማድረግ only supporting departmentዎቹ ለፕሮዳክሽን ዲፓርትመንቶች ያገለገሉትን ብቻ ኮንሲደር በማድረግ ኮስት አሎኬሽን ምን ሰራ ከሆነ ዳይሬክት ሜተድ በጣም ኢዚየስት ነው። ስቴፕ ዳውን ከሆነ ደግሞ ራንክ አድርገን ለየትኛው supporting department የበለጠ አገልግሎት ሰጠ ብለን አንደኛ፣ ሁለተኛ፣ ሶስተኛ የምንለው። ሪሲፕሮካል ሜተድ ደግሞ የምንለው it is more precise የሆነ ሪኮግኒሽን መጠቀም የምንፈልግ ከሆነ ሪሲፕሮካል ነው የምንጠቀመው። ስለዚህ መልሳችን ኤ ይሆናል ማለት ነው። Okay, next, which one of the following procedure would an auditor least likely perform the balance before the balance date? ከባላንስ ሺት ዴቱ በፊት ሊያደርገው የማይችለው least likely to perform before the balance date ነው። so balance date የምንለው balance sheet የሚዘጋጅበት ቀን ነው። ከሱ በፊት ላያደርግ የሚችለው least likely ሊያደርገው ይችላል፣ ነገር ግን በጣም least likely የሆነው የቱ ነው? our answer will be A ነው የሚሆነው። ለምንድን ነው A የሚሆነው? ምክንያቱም ሌሎቹ ለምሳሌ assessment of inherent risk it should be done before the balance date in order to determine የትኛውን ፋይናንሻል ስቴትመንት ሪስክ ነው አፌክት የሚያደርገው የሚለው ለማወቅ እንደነ ኔቸሩ እንደ የቢዝነሱ እንደ ኢኮኖሚክ ኮንዲሽን ስለሚለያይ we should assess inherent risk ኮንትሮል ሪስኩንም ተመሳሳይ ቴስት ማድረግ አለብን። and identifying the related party also it is one important areas before we ከባላንስ ዴት በፊት አሰስ ማድረግ ያለብን ማለት። ነገር ግን observations of the merchandise inventory it can be done by using others ለምሳሌ ኦዲተሩ አናሊቲካል ፕሮሲጀሩን በመጠቀም ይሄን ያክል ኢንቨንተሪ ነበረን ብሎ ይሄን ያክል ሸጠናል ካሉ እንዲህ ያክል ካሉ ስቶር ይሄን ያክል ሊኖራቸው ይችላል። አምና ይሄን ያክል ነበረ ዘንድሮ ይሄን ያክል ነው። ሌላ ሜቶዶች ሊጠቀም ይችላል። ወይም ደግሞ ከባላንስ ዴት በኋላም ሄዶ ኦብዘርቭ ማድረግ ሊችል ይችላል። ስለዚህ ሊስት ላይክሊ ስለተጠየቀን observations of merchandise inventory እንላለን ማለት። Okay, next, an entity issue insurance contracts that form a group to policy holders beginning on November 1 2012 ስለዚህ ግሩፕ ይሄ ኢንሹራንስ ኮንትራክት ግሩፕ ፎርምድ የሆነው 2012 ኖቬምበር 1 ነገር ግን on December 1 2020 the entities determine that a group of insurance contract is onerous ይሄ የማይመለስ ኢንሹራንስ ኮንትራክት የማይከፈል የኢንሹራንስ ኮንትራክት እንደሆነ ተደምድሟል on December 31st 2022 ማለት። so the coverage period or the coverage period of the group begin on የኢንሹራንስ ከቨሬጁ ግን የሚጀምረው ከመቼ ነው? ከጃንዋሪ 1 እስከ ከጃንዋሪ 1 2023 so the first premium form of the policy order in the group due on January 1 2023 ስለዚህ the group of insurance contract is recognized መቼ ነው recognized መደረግ ያለበት ነው። ስለዚህ always insurance contract recognized የሚሆነው coverage period በጀመረበት ወቅት when the insurance coverage period is started ይሄ የኢንሹራንስ ኮንትራክት coverage የጀመረው መቼ ነው? ጃንዋሪ 1 2023 በዛን ወቅት ነው ይህ ኢንሹራንስ ኮንትራክት መሆን ያለበት ሪኮግናይዝ መደረግ ያለበት ማለት። ስለዚህ the date that entity become the parties to contract that given rise and obligations the date the coverage period of the contracts begin ስለዚህ ይሄ ምን መዘግብበት ነው? ምክንያቱም በዚህ ቀን ነው obligation እና right generate የምናደርገው ማለት። so the entities becomes the contracts on November 1 start group formation ሆኖ November 1 ቢሆንም the coverage period ግን የጀመረው መቼ ነው? የኢንሹራንስ ኮንትራክቱ coverage period የጀመረው መቼ ነው? January 1 2023 ነው። therefore the group of insurance contracts should be recognized on the earliest days which is January 1 2023 ማለት።
Okay, next, which one of the following is not recorded as an adjustment to the net income when using indirect method of computing net cash flow from operating activity? ስለዚህ statement of cash flow ላይ ሶስት አይነት አክቲቪቲዎች አሉ። ኦፕሬቲንግ አክቲቪቲ፣ ፋይናንሲንግ አክቲቪቲ እና ኢንቨስትመንት አክቲቪቲ። ስለዚህ ኦፕሬቲንግ አክቲቪቲ ላይ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ዲተርማይን በምናደርግበት ጊዜ በዳይሬክት ሜተድ ልንሰራ እንችላለን፣ በኢንዳይሬክት ሜተድ ልንሰራ እንችላለን። ተመሳሳይ ሪዛልት ነው የምናገኘው። ነገር ግን በኢንዳይሬክት ስንሰራ ኔት ኢንካም እናስቀምጥና የሚደመረውትን እንደምራለን፣ የሚቀነሱትን እንቀንሳለን። ስለዚህ ከዛ ውስጥ ያልሆነው የቱ ነው ነው የሚለው። በኢንዳይሬክት ሜተድ የማናካትተው የቱ ነው ነው የሚለው። the very easiest question ምክንያቱም እዚህ ጋር ቢ ነው የምንለው cash paid to the dividend cash paid for a dividend ምንድን ነው? financing activity ነው። it should be considered on the financing activity. we are not required to incorporate it on operating activity ላይ adjustment net income ላይ adjustment ለመስራት አንጠቀምበትም። ነገር ግን changing receivable, depreciation, changing prepaid, it should be used as an adjustment instrument on when we use indirect method ማለት ስለዚህ መልሳችን ቢ ይሆናል። Okay, next, which one of the following is not a benefit associated with a conceptual framework of financial reporting? ስለዚህ ለconceptual framework report ቤኔፊት ያልሆነው የቱ ነው ነው? conceptual framework የምንለው አጠቃላይ how we prepare, how the standard is implemented, what are the framework መጠበቅ ያለብን የሚለውን የሚያሳየን ነው conceptual framework የምንለው። ስለዚህ የሱ ቤኔፊት ያልሆነው የቱ? ስለዚህ A, the conceptual framework should increase users understanding of and confidence of the financial report. that is true. የconceptual framework አንደኛው ቤዚክ ኦብጀክቲቭ ምንድን ነው? አንደኛ የሚዘጋጀው ፋይናንሻል ስቴትመንት ዩዘርሶቹ በቀላሉ እንዲረዱት ለማድረግ ነው። and በሚዘጋጀው ፋይናንሻል ስቴትመንት ላይ የሚኖራቸውን ኮንፊደንስ ኢንክሪዝ ማድረግ and to coherent a set of accounting standard and rule should result, which means በቃ የሚታይ ኮንሲስተንስ የሆነ ኮሄረንስ ያለው ይሄ ስቴፑን የተከተለ ኮንሲስተንሲውን የተከተለ ፋይናንሻል ሪፖርቲንግ እንዲኖር ያግዛል። ስታንዳርድ ሩል ሆኖ ያግዛል። that is true. and C, practical problems should be more quickly resolved by reference to the existing conceptual framework. ይሄም ትክክል ነው። if we have a conceptual framework አዲስ የሆነ practical problem በሚገጥመን ሰዓት conceptual framework-ን እያየን we can resolve that problems ማለት። ስለዚህ ሶስቱ ትክክለኛ የconceptual framework benefits ሲሆኑ D ግን it is not the benefits of the conceptual framework። ምክንያቱም ምን business unit will need far less assistance for accountant conceptual framework ካለ ያለ conceptual framework ካለ business unit will need far less assistance from accountant. that is not true. Okay, next, which of the show correct the correct sequence of flow of accounting data in accounting process ይላል። በአካውንቲንግ ፕሮሰስ ውስጥ የትኛው ነው ትክክለኛውን ሲኩዌንስ የሚያሳየን ሪከርድ በምናደርግበት ሰዓት ማለት። ስለዚህ ኦልዌይስ ትራንዛክሽን መጀመሪያ ምን መሆን አለበት? ኦከር መኖር አለበት። ኦከራንስ ኦፍ ትራንዛክሽን ኢዝ ዘ ፈርስት ስቴፕ። ዜን ለዛ ኦከር ላደረገው ትራንዛክሽን ደግሞ ሶርስ ዶክመንት ያስፈልገናል። ዋት አር ዘ ሶርስ ዶክመንት? ደረሰኝ ሊሆን ይችላል፣ አግሪመንት ሊሆን ይችላል፣ ሌሎች ነገሮች ሺፒንግ ዶክመንት ሊሆን ይችላል፣ ኢንቮይስ ቮቸርስ የምንላቸውን ሶርስ ዶክመንቶች ያስፈልጋል። ዜን ሶርስ ዶክመንት ካገኘን በኋላ ጆርናል ላይ እንመዘግበዋለን፣ ከዛ ሌጀር ላይ እንመዘግበዋለን ማለት። ስለዚህ አወር አንሰር ኢዝ ሲ ነው። ኦከራንስ ኦፍ ትራንዛክሽን፣ ሶርስ ኦፍ ዶክመንት፣ ጆርናል ኤንድ ሌጀር ማለት። ኦኬ ኔክስት, which one of the following could not be a reason that forced the Ethiopian government to think of re-establishing of a capital market ነው የሚለው። ኢትዮጵያ ካፒታል ማርኬት ልትከፍት እንደሆነ እናውቃለን። ስለዚህ ለዚህ ምክንያት ያለውን ኢትዮጵያ ደግማ ካፒታል ማርኬትን እንድትከፍት፣ ምክንያቱም በንጉሱ ጊዜ በኃይለ ሥላሴ ጊዜ የተወሰነ የተከፈተ የካፒታል ማርኬት ነገር ስለነበር አሁን ድጋሚ እንደ አዲስ እንድትከፍት ፎርስ ያረጋት ሪዝን ያልሆነው የቱ ነው ነው የሚለው። እዚህ ሲምፕል ነው መልሳችን። በደንብ ብናየው በቀላሉ ማወቅ እንችላለን። ለምሳሌ ኤ issuing securities by private companies hurt for absence of secondary market. that is true. ምክንያቱም ድርጅቶች አዳዲስ አክሲዮኖችን በሚሸጡበት ሰዓት ገዢ ያጣሉ። ለምን ገዢ ያጣሉ? ምክንያቱም ሰዎች ሰከንደሪ ማርኬት ስለሌለ ገዝተው
ገንዘቡን በሚፈልጉበት ሰዓት በሰከንደሪ ማርኬት ላይ ሸጠው ገንዘብ ማግኘት እንደማይችሉ ስለሚያውቁ አይገዙም። አዳዲስ ኢሹ የሚደረጉ ወይም ኤግዚስት የሚደረጉ አክሲዮኖችን አይገዙም። ስለዚህ this one is the one of the reason that force the Ethiopian government to think opening of the capital market ማለት ነው። ስለዚህ ኖት ስለሆነ የተጠየቅነው መልሳችን ቢ ነው የሚሆነው። large numbers of small and micro enterprise looking for bank loan. This is not the real reason for Ethiopian government capital market እንዲከፍት የገፋፋው ዋነኛ ምክንያት አይደለም። large numbers of small and micro finance looking for bank loan እየፈለጉ እንደሆነ ስላየን ነው ካፒታል ማርኬት የምንከፍተው? No. Those three are the main reasons ማለት A C እና D main reason ናቸው። ለምሳሌ ቴንደንስ ፎሬን ከውጭ ሀገር ኢንቨስትመንት ማምጣት ከፈለግን ካፒታል ማርኬት ያስፈልገናል። የሚመጡት ድርጅቶች ኤግዚስትድ ሆኑ ሊስትድ የሆኑ ድርጅቶችን አይተው እነሱም በዛ ውስጥ ሊስትድ ሆኖ ነው። ስለዚህ ካፒታል ኢንቨስትመንት ፎሬን ካፒታል ኢንቨስትመንትን ኢንክሪመንት ለማድረግ ካፒታል ማርኬት is necessary and unmet financial demand as bank is focused on short term loans. ብዙ ጊዜ ደግሞ ምን ይሆናሉ? ይሄ ሳቲስፋይ ያልሆነ ፋይናንሻል ዲማንድ አለ። ብዙ ሰው ካፒታል ይፈልጋል፣ ነገር ግን የረጅም ጊዜ ካፒታል ነው የሚፈልገው። እንደ ባንኮች የ3 ዓመት ወይ የ4 ዓመት ምናምን ወይም የ10 ዓመት ብቻ ሾርት ተርም ሎኖችን ብቻ አይደለም የሚፈልገው፣ ሎንግ ተርም ፋይናንሶችን ማግኘት ይፈልጋል ድርጅቱን ፋይናንስ ለማድረግ ማለት። ይሄም በኢትዮጵያ ኮንቴክስት አይቻልም። ካፒታል ማርኬት ግን ከመጣ ፋይናንስ የሚፈልጉ ሰዎች they can easily get a long term finance by using a capital market ማለት። ስለዚህ መልሳችን ምን ይሆናል? ዲ ይሆናል ማለት ነው። አንተ ቢ ይሆናል ይቀርታ። Okay, next, when comparing a manual accounting system with a computerized accounting system, which one of the following is not correct? ማኑዋል አካውንቲንግ ሲስተምን እና ኮምፒውተራይዝድ አካውንቲንግ ሲስተምን በምናወዳደርበት ወቅት ትክክል ያልሆነው የቱ ነው? ይሄ ቀላል ነው፣ ምንም እንትን የሚል ነገር የለውም። ሄደን ቢም ብናየው ይላል ማኑዋል ሲስተምስ has an advantage over reducing human error. ኖ ኮምፒውተራይዝድ ሲስተሞች ናቸው እንደውም የበለጠ ኤረርን አይደንቲፋይ እንድናደርግ የሚረዱ ሬዲዩስ እንድናደርግ የሚረዱ። ምክንያቱም ሲዘጋጁ ጀምሮ በጣም በብዙ ጥንቃቄ ስለሚዘጋጁ ኮምፒውተራይዝድ አካውንቲንግ ሲስተምስ they reduce the human errors ማለት። ሌሎቹ ትክክል ናቸው። ለምሳሌ ሩል ኦፍ ዴቢት ኤንድ ክሬዲት አር the same አይደል? በኮምፒውተርም ስሩት በማኑዋልም ስሩት ዴቢት ክሬዲት ሩሉ ተመሳሳይ ነው። አሴት ኦልዌይስ ሲጨምር ዴቢት ነው፣ ሲቀንስ ክሬዲት ነው። ሌሎቹም ተመሳሳይ ነው። ኮምፒውተራይዝድ ሲስተም has an advantage of speed that is true. በሰው ከመስራት ይልቅ በኮምፒውተራይዝድ መስራት በጣም በቀላሉ ለምሳሌ አንድ ትራንዛክሽን አስገብተን በሪል ታይም ኢፌክት ትራያል ባላንሱን ፋይናንሻል ስቴትመንቱን ማፌክት አድርጎ ስለሚያሳየን ማለት። ዲ ኮምፒውተራይዝድ ሲስተም has an advantage of increasing efficiency that is true. በጣም ባነሰ ኮስት ብዙ ስራ በጣም በአጭር ጊዜ እንድንሰራ ያግዘናል። ስለዚህ መልሳችን ቢ ይሆናል ማለት። Okay, next, Lydia is an employee is one of the government organization in Ethiopia. Her monthly salary bill 2000 during የካቲት 2015 she work on at a night ከስራ መውጫ ሰዓት ከምሽቱ 4 ሰዓት እስከ ሌሊት 6 እስከ ንጋቱ 12 ሰዓት ድረስ ኦቨርታይም ሰርታለች ለ8 ሰዓት ያክል and she has non-taxable allowance 500 አላት and Lydia contributed 2% of her salary to Ethiopian Red Cross Society ወይም ለኢትዮጵያ ቀይ መስቀል ማህበር የቤዚክ ሰሪዋን 2% ለመስጠት ተስማምታለች and she expected to work 160 ሰዓት per month መስራት አለባት ምንም ሳታጓደል ሰርታለች። ስለዚህ ጠይቅነው ምንድን ነው what is the amount of overtime related to Lydia? ከሊዲያ ጋር ሪሌትድ የሆነው ኦቨርታይም ምን ያክል ነው? ስለዚህ ኦቨርታይም ለማግኘት ምን ነው ኖርማል ወርኪንግ አወር እንሰራለን በተሰራው የሃወር መጠን እናባዛለን በተሰራው በሬቱና በሬት ስንል ለምሳሌ ከምሽቱ 4 ሰዓት እስከ 6 ሰዓት ከሆነ 1.5 ነው። ስለዚህ በሱ ነው የምናባው። ሆሊዴይ ቢሆን 2.5 ነው። ዊኬንድ ቢሆን 2 ነው። ከስራ መውጫ ሰዓት እስከ ምሽቱ 4 ሰዓት ቢሆን 1.25 ነው። ስለዚህ ኦቨርታይሙን ለማግኘት ቀላል ነው። ምንድነው የምናደርገው? ቤዚክ ሰለሪ ዲቫይድድ ባይ ኖርማል ወርኪንግ አወር ሲባዛ በሬት ሲባዛ በሰራቸው 150። ስለዚህ አወር አንሰር ኢዝ ኤ 150 ነው ኦቨርታይሙ ማለት። ነገር ግን ሌላም ልንጠየቅ ስለምንችል ግሮዝ ኢርኒንጓን ብንጠየቅ ይኸው 2000 ቤዚክ ሰለሪው 500 አላዋንሷ 100 ኦቨርታይሙ 2650። ታክሷን ምን ያክል ታክስ ትከፍላለች ብንባል ደግሞ 2150። ምክንያቱም ከቶታል ኢርኒንጓ ውስጥ
ያቺ 500 ነን ታክሰብል ስለሆነች እሷን ካወጣን በኋላ ነው ታክስ የምንሰራው። ስለዚህ የሱን 15% ሲባዛ በ142.5 ስናደርግ 180 ብር ታክስ ትከፍላለች። ፔንሽን ኮንትሪቢዩሽን 7% 140 ብር። አዘር ዲዳክሽን ደግሞ ለኢትዮጵያ ሬድ ክሮስ አሶሲዬሽን የደሞዟን 2% 40 ብር ትሰጣለች። ስለዚህ ቶታል ዲዳክሽን ስንሰራ ታክሱን፣ ፔንሽን ኮንትሪቢዩሽኑን እና አዘር ዲዳክሽኑን 360 ይመጣል። ስለዚህ ከ2650 ወይም ከቶታል ግሮዝ ኢርኒንግ ላይ ቶታል ዲዳክሽኑን ስንቀንስ 2290 ብር ኔት ፔይ ይሆናል። እኛ ግን እዚህ ጋር የተጠየቅነው ኦቨርታይሙን ብቻ ስለሆነ መልሳችን ኤ ይሆናል ማለት ነው። Okay, next, for the home office that use a periodic inventory system of accounting for shipment of merchandise, the credit balance of a shipment to the branch ledger account is displayed on the home office separate ነው የሚለው። አሁን ሆም ኦፊስ ወደ ብራንች ኢንቨንተሪን በሚልክበት ጊዜ ወይ ፔሪዮዲክ ሊጠቀም ይችላል ወይም ደግሞ ፐርፔቹዋል ኢንቨንተሪ ሲስተም ሊጠቀም ይችላል። ፐርፔቹዋል ኢንቨንተሪ ሲስተም የምንከተል ከሆነ ኦልዌይስ ይሄ ሺፕመንት ቱ ዘ ብራንች የምንለው አካውንት አይኖረንም። በቃ ልክ ስንልክ ምን አድርገን እንመዘግባለን? ኢንቨስትመንት ኢን ብራንችን ዴቢት፣ ኢንቨንተሪን ክሬዲት አድርገን እንመዘግባለን when we transferred ማለት። ነገር ግን ፔሪዮዲክ ኢንቨንተሪ ሲስተም የምንከተል ግን ከሆነ ሺፕመንት ፔሪዮዲክ ኢንቨንተሪ ሲስተም የምንከተል ከሆነ ግን ኢንቨስትመንት ኢን ብራንችን ዴቢት፣ ሺፕመንት ቱ ዘ ብራንችን ክሬዲትድ አድርገን የምንመዘገው። ስለዚህ ሺፕመንት ቱ ዘ ብራንች ክሬዲትድ ነው ማለት ምን መሆን አለበት? በማን ነው ኦፍሴትድ የሚሆነው? it should be offsetted by periodic inventory system ከሆነ it should be offsetted by statements of financial position as an offset to investment in branch ማለት በኢንቨስትመንት ኢን ብራንች ኦፍሴትድ መሆን አለበት። ምክንያቱም ኤቭሪ ታይም ሺፕ ባረግን ቁጥር ኢንቨስትመንት ኢን ብራንችን የምንመዘግብ ከሆነ ኮምባይንድ ባላንስ በምናዘጋጅበት ጊዜ በዛ ባላንስ ነው ኦፍሴትድ መሆን ያለበት፣ ምክንያቱም ፔሪዮዲክ ኢንቨንተሪ ሲስተም ስለምንከተል ማለት። Okay, next, which one of the following is not the principle that governs the divisions of tax between federal government and regional government ነው የሚለው። ስለዚህ እንደሚታወቀው ሪቬኑ ሪጂናል ገቨርንመንቶች የሚሰበስቡት አለ፣ ፌደራል ገቨርንመንቶች የሚሰበስቡት አለ። ስለዚህ this one principle ያለው ቤዚክ ፕሪንሲፕል ያለው ሪቬኑ በሪጂናል ገቨርንመንት እና በፌደራል ገቨርንመንት መካከል ዲቪዥን ለመፍጠር ቤዚክ ፕሪንሲፕል ያልሆነው የቱ ነው የሚለው። ምክንያቱም አሁን በኢትዮጵያ ኮንቴክስት ፌደራል መንግስት የሚሰበስባቸው ሪቬኖች አሉ፣ የክልል መንግስታት የሚሰበስቡት ሪቬኖች አሉ። there is a division of source of revenue or tax collect የሚያደርጉት ማለት። ስለዚህ ኖት ስለተባለ ቀጥታ መልሳችን የሚሆነው ዲ ነው። ምክንያቱም ዲ ምን ይላል? the regional government leave tax only when the federal government order to them to do so. only ፌደራል መንግስት ሰብስቡ ሲላቸው ብቻ የሚሰበስቡ አትሰብስቡ። ይሄ ከሆነ ሲጀመር ፌደራሊዝም ሲስተም የሚባለው የለም ማለት ነው። ፌደራሊዝም የምንለው ሲስተም የለም። እንዲህ ከሆነ ፌደራል መንግስት ሲፈቅድላቸው ብቻ ሂዱና ሰብስቡ ሲላቸው አርጉ ብቻ ከሆነ የሚያደርጉት there is no federal system። ስለዚህ this is not a principle to govern the divisions of tax between federal government and regional government። ሌሎቹ ግን they are the principles ማለት ሶስቱ። Okay, next, on March 22 year 1 a coal corporation received a notification of a legal action against the firms። ልክ ማርች 1 የፈርስት ይር ላይ ምን መጥቷል? ሌጋል አክሽን የሆነ የፍርድ ቤት እንትን መጥቶብናል፣ ኬዝ መጥቶብናል። ስለዚህ the coals authorities የዚህ ድርጅቱ ጠበቃ determine that it is probable በቃ የመሆን እድሉ በጣም ሰፊ የሆነ probable የሆነ the companies will lose the suit and loss estimated at 2 million ብር በቃ እንደምንሸነፍ probable ነው። በቃ 50% በላይ እንደምንሸነፍ ግልጽ ነው። ከተሸነፍን ደግሞ ይሄንን የፍርድ ቤት ኬዝ ክፈሉ የምንባለው 2 ሚሊዮን ብር እንደሆነ ዲተርማይን አድርጓል ጠበቃው። አካውንታንቱ ደግሞ ይህ 2 ሚሊዮን ብር ማቴሪያል ነው it can influence the decision making የሚል ደግሞ ማረጋገጫ ሰጥቶናል። ስለዚህ it should be disclosed የሚል መደረግ አለበት ብሎ believe አድርጓል። ስለዚህ how should estimated loss be disclosed? እንዲህ በሚሆንበት ሰዓት provision liability ነው። ምክንያቱም አንደኛ probable ነው፣ ሁለተኛው reasonably estimated ተደርጓል፣ ማቴሪያል አማውንት እንደሆነ ፕሮፍ ተደርጓል። ስለዚህ
ፕሮቪዥን ስለሆነ በሌጋል ሲዩት ምክንያት የመጣ ፕሮቪዥን ስለሆነ it should be recorded ማለት ነው። መመዝገብ መቻል አለበት። ሌጋል ሊያቢሊቲውን ዴቢት እናደርግና ኤክስፔንሱን ዴቢት እናደርግና ፕሮቪዥን ፎር የሊቲጌሽኑን ደግሞ ክሬዲት እናደርጋለን ማለት። ስለዚህ ኤክስፔንሱን አፌክት ያደርጋል፣ ኢንካም ስቴትመንትን አፌክት ያደርጋል ማለት ነው። ሊያቢሊቲውን ባላንስ ሺትን አፌክት ያደርጋል ማለት ነው። ስለዚህ መልሳችን ሲ ነው የሚሆነው። as a provision for loss reported in statement of financial position and loss on profit or loss statement ላይ profit or loss statement ላይ ሪፖርት መደረግ አለበት ማለት ነው። ምክንያቱም ፕሮቪዥን ስለሆነ። Okay, next, at the end of June 13, 2022, the following items were reported on the Western manufacturing companies. So, በጁን 30 እኚህ አይተሞች ሪፖርትድ ሆነዋል። ፊኒሽድ ጉድ 500 ሺህ ብር፣ ሮ ማቴሪያል 200 ሺህ ብር፣ ወርክ ኢን ፕሮግረስ 100 ሺህ ብር፣ ኦፊስ ሰፕላይ ባውትድ ፎር ዩዝ ኦፍ ባይ ማኔጀርስ፣ ማኔጀሮቹ ለስራ የሚጠቀሙበት ለሰፕላይ ደግሞ 30 ሺህ ብር የሚያወጡ ሰፕላዮች ተገዝተዋል። ስለዚህ which one of the following reporting on a statement of financial positions is correct ነው የሚላል። እኚህን አይተሞች ፋይናንሻል ፖዚሽን ላይ ወይም ባላንስ ላይ ሪፖርት በትክክል ሪፖርት በሚገባ ሪፖርት የምናደርገው በየትኛው አማራጭ ነው የሚላል። ስለዚህ ኦብቪየስሊ ቀላል እኚህ ሶስቱ ኢንቨንተሪ ናቸው አይደል? ፊኒሽድ ጉድ፣ ሮ ማቴሪያል እና ወርክ ኢን ፕሮግረስ they are inventory, so it should be reported as inventory. and this one is supply, office supply ነው፣ ለማኔጅመንቱ ለስራ ነው የምንጠቀምበት። ስለዚህ መልሳችን ምን ይሆናል? ሲ ይሆናል። ኢንቨንተሪ should be reported በ800 ሺህ የሶስቱ ድምር፣ ኦፊስ ሰፕላይ should be reported በ30 ሺህ ማለት ነው። Okay, next, which one of the following cost information it is taken from a blue plastic factories? work in progress beginning 150 ሺህ ነው። ሮ ማቴሪያል during a period ስንት ነው used ያደረግ ነው? የ200 ሺህ ሮ ማቴሪያል ዩዝ አድርገናል። ዳይሬክት ማቴሪያል ማለት ኮስት ኢንከር ፎር ፋክተሪ ሌበር ኮንቨርቲንግ ሮ ማቴሪያል ቱ ፊኒሽድ ጉድ፣ ይሄ ደግሞ ለዳይሬክት ሌበሮች ያወጣ ነው ወጪ ደግሞ 150 ሺህ ብር ነው። ፋክተሪ ኦቨርሄድ ለኢንዳይሬክት ኮስት ያወጣ ነው 100 ሺህ ብር ነው። ኮስት ኦፍ ጉድስ ማኒፋክቸርድ በዛ ፔሪድ ለተመረቱት ምርቶች ያወጣ ነው ወጪ ኮስት ኦፍ ጉድስ ማኒፋክቸርድ ደግሞ 400 ሺህ ነው። ኤንድ ፊኒሽድ ጉድ አልቀው ነገር ግን ያልተሸጡ ቢጊኒንግ ጃንዋሪ 1 ላይ 80 ሺህ ነው። ኢንዲንግ ፊኒሽድ ጉዳችን ደግሞ በጃንዋሪ 31 ደግሞ አልቀው ያልተሸጡት ደግሞ ኢንዲንግ ፊኒሽድ ጉዳዮቻችን ደግሞ ስንት ናቸው? 70 ሺህ ናቸው። ስለዚህ ጠይቀው ምንድነው what is the amount of work in progress as January 31st, which means ending work in progress ነው የተጠየቅነው ማለት ነው። so ending work in progress ደግሞ ማለት ምን ማለት ነው? beginning work in progress plus total manufacturing cost minus cost of goods manufactured ማለት ነው። ስለዚህ ምን አድርገን እንሰራለን? መልሳችን እንዲህ ይሆናል። ለምን ነው እንዲህ የሚሆነው? ምክንያቱም ending work in progress ማለት beginning work in progress plus manufacturing cost minus cost of goods manufactured ነው። ነገር ግን total manufacturing cost ማለት ምን ማለት ነው? total manufacturing cost ማለት direct material cost, direct manufacturing labor and manufacturing overhead የሶስቱ ድምር። ስለዚህ መጀመሪያ ይሄንን እንስራ። direct material used 200 ሺህ ነው። direct manufacturing labor 150 ሺህ ነው። indirect cost manufacturing cost factor overhead cost 100 ሺህ ነው። ስለዚህ 450 ሺህ total manufacturing cost of the period ነው። ነገር ግን beginning እዚህ ጋር ደግሞ beginning work in progress 150 ሺህ አለ። manufacturing cost 450 ሺህ አግኝተናል። cost of goods manufacturing ጋችንን ስንቀንስበት ending work in progress እናገኝ። ምን ማለት ነው? በጃንዋሪ ወር ያላለቁት ኢንቨንተሪዎች ላይ እየተሰሩ ያሉ ኢንቨንተሪዎች ላይ ያወጣነው ወጪ ማለት ነው ending work in progress ስንል ማለት። ስለዚህ መልሳችን ምን ይሆናል? ዲ 200 ሺህ ይሆናል ማለት ነው። ምክንያቱም 150 ሺህ እና 450 ሺህ ስንደምር 600 ሺህ ይሆናል። 600 ሺህ እና 600 ሺህ ሲቀነስ 400 ሺህ 200 ሺህ ነው። Okay, next, the financial statement that show resource of a business and source of the resource. አሁን ይሄ ጥያቄ ተደጋግሞ እየተጠየቀ ነው። ባለፈው ሞዴልም ላይ ፈርስት ጠዋት በተሰጠው ኤግዛምም ላይ አለ። ቀላል ጥያቄ ነው። ሶርሱን ከሪሶርሱ ጋር የሚያሳየን ፋይናንሻል ሶርሱን ከምን ያክል ሪሶርሱ ጋር የሚያሳየን ምንድነው? ስቴትመንት ኦፍ ፋይናንሻል ፖዚሽን ነው። ባላንስ ሺት ነው የሚያሳየን። ምክንያቱም ባላንስ ሺት ማለት አሴት ኢዝ ኢኳልስ ቱ ሊያቢሊቲ ፕላስ ኦነርስ ኢኩዊቲ ነው። ስለዚህ አሴት ሪሶርስ ነው። ይሄንን ሪሶርስ አኳየር የምናደርግበት ሶርስ ደግሞ ወይ ብድር ነው ወይ ኢኩዊቲ ነው። ስለዚህ መልሳችን ኤ ነው የሚሆነው ማለት ስቴትመንት ኦፍ ፋይናንሻል ፖዚሽን።
Okay, next, which one of the following are primarily liability for depository institution ይላል። ለዲፖዚተሪ ኢንስቲትዩሽን primarily liability ብለው ሪፖርት የሚያደርጉት ምንድነው? ሁለት አይነት ፋይናንሻል ኢንስቲትዩሽኖች አሉ። ዲፖዚተሪ ኢንስቲትዩሽን እና ነን ዲፖዚተሪ ኢንስቲትዩሽን። ዲፖዚተሪ ኢንስቲትዩሽን የምንላቸው ከህዝብ ዲፖዚት የሚሰበስቡ ገንዘብ ሴቪንግ ብለው የሚሰበስቡ ያንን በማበደር ኢንተረስት የሚያገኙ ናቸው። ነን ዲፖዚተሪ ኢንስቲትዩሽን ደግሞ ናቸው ከህዝብ ምንም አይሉ ገንዘብ የማይሰበስቡ ለምሳሌ ኢንሹራንስ ካምፓኒዎች፣ ኢንቨስትመንት ባንኮች ነን ዲፖዚተሪ ኢንስቲትዩሽን ናቸው። ስለዚህ ዲፖዚተሪ ኢንስቲትዩሽኖች ዋነኛ ሊያቢሊቲያቸው ምንድነው? ከህዝብ የሰበሰቡት ገንዘብ ነው። ከህዝብ የሰበሰቡት ዲፖዚት ለነሱ ትልቁ ሊያቢሊቲ ነው። ትልቁ አሴታቸውስ ምንድነው? ያበደሩት ገንዘብ ነው። ስለዚህ ሊያቢሊቲያቸው ቢ ነው፣ ዲፖዚት ነው የምንለው ማለት። ኦኬ ኔክስት the use of pre-numbered cash receipt is in collection cash ይቅርታ the use of pre-numbered cash received in collecting cash is an application of the principles of blank ንጠይቅ pre-numbered cash received መጠቀም የትኛው ኮንትሮል ሜካኒዝም ነው? ምክንያቱም ኮንትሮል አክቲቪቲ ላይ ብዙ ፕሪንሲፕሎች አሉ አይደል? ከነዛ ፕሪንሲፕሎች ውስጥ የትኛውን ነው አፕላይ ያደረግን ያለ ነው? ግልጽ ነው፣ ዶክመንት ፕሮሲደር ነው የሚሆነው። ምክንያቱም ምን ካሽ ሪሲቭድ የምናደርግበት ዶክመንት በሙሉ 001 002 003 እንዲል ስለሆነ ያዘጋጀ ነው። ይሄ ዶክመንት ፕሮሲደር። ለምሳሌ ካሽ የተቀበለው ሪካርድ ማድረግ አይችልም ብንባል ኖሮ ግን ሰግሪጌሽንስ ኦፍ ዲዩቲ ይባል ነበር። አንድ ኤምፕሎይ የእያንዳንዱን ኤምፕሎይ ምን መስራት አለበት ብለን ደግሞ ብናወጣ ኖሮ ስታብሊሽመንት ኦፍ ሪስፖንሲቢሊቲ ይሆን ነበር። ጥበቃ ብንመድብ ካዝና ምናምን ብናዘጋጅ ደግሞ ፊዚካል ኮንትሮል ይሆን ነበር ማለት ነው። Okay, next, which one of the following costs should be capitalized in the year incurred ነው የሚለው። የትኛው የኢንታንጂብል ኮስት ነው ምን የሚሆነው ካፒታላይዝድ የሚሆነው ወይም ወደ ኮስቱ የሚደመረው የቱ ነው? ፊክስድ አሴቶች ጋር እንደምታውቁት ፒፒኦዎች ጋር ኮስትን ካፒታላይዝ ለማድረግ ወይ ፕሮዳክሽን ካፓሲቲውን ማሳደግ አለበት ያወጣ ነው ወጪ፣ ወይም ኤስቲሜትድ ዩዝፉል ላይፍ የአሴቱን ኤስቲሜትድ ዩዝፉል ላይፍ ማሳደግ አለበት። ነገር ግን ኢንታንጂብል አሴቶች ላይ እነዛን ኢንታንጂብል አሴቶች ዲፋይንድ ለማድረግ ለምሳሌ በፓተንታችንን፣ ኮፒራይታችንን፣ ፍራንቻይዛችንን የተለያየ ዲፋይንድ ለማድረግ ስንል ያወጣ ነው ሌጋል ኬዝ እና ያንም ሰክሰስፉል ከሆነ ኮስት ቱ ሰክሰስፉል ዲፋይንዲንግ አ ፓተንት ኢት ሹድ ቢ ካፒታላይዝድ ማለት እንደ ኮስት ነው ሪኮግናይዝ መደረግ ያለበት። ሪሰርች ኤንድ ዴቨሎፕመንት ኮስት ሙሉ ለሙሉ ካፒታላይዝድ ያሆነው ማለት ሪሰርች ኦልዌይስ ኤክስፔንስ የሚሆነው ዴቨሎፕመንት ግን ካፒታላይዝ ሊሆን ይችላል። ነገር ግን ሪኳየርመንት ማሟላት አለባቸው። ኦርጋናይዜሽናል ኮስት sometimes it can be capitalized but በዚህ ኬዝ አይሆንም ማለት and internally generated goodwill does not be considered capitalized አይሆንም። Okay, next, which one of the following is a characteristics of well functioning financial system? በጥሩ የሚሰራ ፋይናንሻል ሲስተም ባህሪ የሆነው ካራክተሪስቲክስ የሆነው የቱ ነው? የፋይናንሻል ሲስተሞች ዋነኛ ስራ ምንድን? ሴቨሮችንና ቦሮዎችን ማገናኘት ነው። ኢንቨስተሮችንና ገንዘብ የሚፈልጉትን ነገር ማገናኘት፣ ባንክ በሉት አሁን የሚከፈቱ ካፒታል ማርኬት በሉት የፋይናንሻል ሲስተም ዋነኛ ፋንክሽኑ they try to flow of ፈንዱን ከሰርፕለስ ወደ ዴፊሽት የሚሄደውን ከሴቨር ወደ ቦሮወር የሚሄደውን ፍሎ ኦፍ ፈንዱን ፋሲሊቴት ማድረግ። ስለዚህ ዌል ፋንክሽኒንግ እንዲሆን ከፈለገ it produce an efficient allocations of capital which means efficient allocations of capital ስንል ለሚፈልገው ኤሪያ ለሚያስፈልገው ኤሪያ ገንዘቡ በትክክል ፍሎ ማድረጉን እንዲያደርግ produce efficient allocations of capitals it should be one of the well functioning characteristics of financial system ማለት ይሄ እንደውም well functioning financial system ካለ ኢንፍሌሽን ምን ማለት አለበት መቀነስ አለበት። casing financial crisis it case a financial crisis no well functioning financial system ካለ እንደውም የፋይናንሻል ክራይሲስን ምን ያደርጋል ይቀንሳል። and it eliminate the needs of indirect financing no indirect እና direct financing ልዩነቱ ምንድነው? ዳይሬክት ፋይናንሲንግ ስንል ተበዳሪውና አበዳሪው እርስ በርስ ተገናኝተው መሃላቸው ምንም አይነት ኢንተርሚዲየተሪ ሳይኖር ከሆነ የብድሩ ሁኔታ የተፈጸመው ዳይሬክት ፋይናንስ። ለምሳሌ ከቤተሰባችሁ ከወንድማችሁ ሄደን ገንዘብ ብንቀበል that's direct financing there is no anyone on the middle ማለት። ኢንዳይሬክት ፋይናንሲንግ ደግሞ ምንድነው? በተበዳሪውና በአበዳሪው መካከል የሆነ አካል የሚኖር ከሆነ ለምሳሌ ባንክ ሊሆን ይችላል፣ ሌሎች ፋይናንሻል ኢንስቲትዩሽኖች ሊሆን ይችላል። ይሄ ኢንዳይሬክት ፋይናንስ እንለዋለን። ስለዚህ well functioning financial system eliminate the needs of indirect financing no
እንደውም የዳይሬክት ፋይናንሲንግን ቢሆን ትክክል ሊሆን ይችል ነበር። ስለዚህ መልሳችን ዲ ይሆናል ማለት። Okay, next, bond that are purchased with intended of selling them in the near future to take the advantage of short-term price change are classified as. ሶስት አይነት ኢንቨስትመንት ካታጎሪዎች አሉ። ትሬዲንግ ሴኩሪቲስ፣ አቬለብል ፎር ሴል ሴኩሪቲስ እና ሂልድ ቱ ማቹሪቲ ሴኩሪቲስ የምንላቸው። ትሬዲንግ ሴኩሪቲ ማለት ገዝተን ወዲያው ፕራይሱ ቼንጅ ሲያደርግ ሸጠን ትርፍ ለማግኘት ሾርት ፔሪድ እየሸጠን እያተረፍን ትርፍ ለማግኘት እየገዛን እየሸጥን ትርፍ ለማግኘት የምናስብ ከሆነ ትሬዲንግ ሴኩሪቲ እንላለን። ሴኩሪቲ አቬለብል ፎር ሴል አጌን እነሱም ለምንድን ነው ለመሸጥ ነው የምንገዛቸው፣ ነገር ግን ቶሎ ቶሎ አይደለም የምንሸጣቸው። የሆነ ሰዓት እንይዛቸዋለን። ለምሳሌ የ5 ዓመት ቦንድ ከሆነ ለ3 ዓመት ይዘን እንሸጠዋለን፣ ለ2 ዓመት ይዘን እንሸጠዋለን። እንደዚህ ከሆነ ሂልድ ፎር አቬለብል ፎር ሴል ነው። ምክንያቱም ማቹሪቲ ዴቱ ከመድረሱ በፊት ሸጠን ትርፍ ማግኘት የምንፈልግ ከሆነ። ሂልድ ቱ ማቹሪቲ ግን ከሆነ ልንሸጠው አይደለም የምንገዛው፣ እስከ መጨረሻው ፔሪድ ጠብቀን ፕሪንሲፓሉንም ወለዱንም ለማግኘት የምናስብ ከሆነ ሂልድ ቱ ማቹሪቲ ደብት ሴኩሪቲ እንለዋለን። ስለዚህ የዚህ ጥያቄ መልስ ምን እንደሚሆነው ማለት ነው ትሬዲንግ ሴኩሪቲ። ምክንያቱም በአጭር ጊዜ ውስጥ በሾርት ተርም ፔሪድ ነው ትርፉን ጀነሬት ማድረግ የፈለገው። ስለዚህ መልሳችን ቢ ይሆናል። ኦኬ ኔክስት ቢፎር ሪከርዲንግ አጀስትመንት a balance of supply on hand was ብር 8000 ይላል። አጀስትመንት ከመስራታችን በፊት አንአጀስትድ ትራያል ባላንሱ ላይ የሰፕላዩ ባላንስ 8000 ነበር። አፍተር አጀስትመንት ዲስ አካውንት ሾው a balance of ብር 3000 ይላል። አጀስትመንት ከሰራን በኋላ ወይም አጀስትድ ትራያል ባላንሱ ላይ ግን የሰፕላዩ ባላንስ ስንት ሆኗል? 3000 ሆኗል። ስለዚህ አጀስትመንት ኢንትሪው ምን ይመስላል? ቀላል። አጀስትመንት ኢንትሪው ምንድን ነው የሚሆነው? የተጠቀምነው የሰፕላይ አማውንት ስንት ነው ማለት 5000 ነው ማለት። ቢፎር አጀስትመንቱ 8000 ሆኖ አፍተር አጀስትመንቱ 3000 ከሆነ 5000 ሆኖ አጀስትመንት የሰራን። ይሄን የምንመዘግበው ደግሞ ዴቢትድ ሰፕላይ ኤክስፔንስ ክሬዲትድ ሰፕላይ አድርገን ነው። ስለዚህ መልሳችን ቢ ይሆናል ማለት። Okay, next, an entity has an investment property that is held to earn rental income. The entities use a fair value model for reporting the investment property. Which one of the following is true? Investment property ማለት ገዝተነው እያከራየን ሪተርን ማግኘት ከፈለግን ገዝተነው ካፒታሉ አፕሪሺየት ሲያደርግ ለምሳሌ በ1000 ብር ገዝተን በ5000 በ10000 ዋጋው ሲወደድ ይሸጠዋል ብለን የያዝነው ፕሮፐርቲ ከሆነ ወይም አከራይተነው ሬንታል ኢንካም ለማግኘት የያዝነው ፕሮፐርቲ ከሆነ በኢንቨስትመንት ፕሮፐርቲ ነው የሚቆጠረው በአይስ 40 ማለት። ስለዚህ በኮስት ቫልዩ ሞዴል ማድረግ እንችላለን ወይም በፌር ቫልዩ ሞዴል ሜጀር ማድረግ እንችላለን። በፌር ቫልዩ ከሆነ at the end of the period always ምን መስራት አለብን? ኢምፔርመንት መስራት ፌር ቫልዩ ቴስት ማድረግ አለብን። ዜን ከሱ ጋር የሚመጣው ጌን ኤንድ ሎስ ደግሞ የት ነው ሪፖርት መደረግ ያለበት? ፕሮፊት ኦር ሎስ ላይ ነው ስቴትመንት ሪፖርት መደረግ ያለበት። ስለዚህ ትክክለኛ ኮሬክት የሆነው ስለሆነ የተጠየቀው changing fair value are reported as a profit or loss in the current period የሚለው ትክክለኛ መልሳችን ነው። Okay, next, vouching sale invoice to shipping document will provide evidence that all የሚለው ከሴልስ ኢንቮይስ ተነስተን ወደ ሺፒንግ ዶክመንት በማየት ምን ለማረጋገጥ ነው ኦዲተሩ ይሄንን የሚያየው? ሴልስ ኢንቮይሱ አለ፣ ሽያጭ የሸጥንበት ከስተምራችን ኔም ያለበት በስንት እንደሸጥን ምን ያለበት። ዜን እቃውን ሺፕ ስናደርግ ደግሞ ያዘጋጀነው ሺፕመንት ዶክመንት አለ። ወዴት ሀገር ነው የሚላከው? በምንድን ነው የሚላከው? መቼ ነው የተላከው? መቼ ነው የሚደርሰው? የኢንሹራንስ ወጪ፣ የትራንስፖርት ወጪ የተከፈለበት። ስለዚህ ከሴልስ ኢንቮይስ ተነስተን ወደ ሺፒንግ ዶክመንት በምንሄድበት ጊዜ ኦልዌይስ ፕሩቭ ማድረግ የምንፈልገው ምኑ ነው? ቢሊንግ ሴል ዌር ሺፕድ ነው የሚለው። ቢል የተደረጉት ሴሎች ወይም አካውንት ሪሲቨብል በዱቤ ሸጠን አካውንት ሪሲቨብል ብለን ቢል ያደረግናቸው ከነዚህ ከስተመሮች የሆነ ሪሲቨብል አለ ብለን ቢል ያደረግነው ሴል በስትክክል ሺፕ መሆን ወይም አለመሆኑን ለማወቅ ነው ማለት። ስለዚህ መልሳችን ሲ ይሆናል። ሌሎቹ ለምን እንደማይሆኑ እዚህ ጋር ሪዝን አስቀምጬላችኋል። ኦኬ ኔክስት when a company A, B and C have establishing new companies where each of them own 55%, 15% and 30% of a common share of newly established company, respectively. Which of the following circumstance would indicate the absence of
the absence of a joint control ማለት ስለዚህ ሶስቱ ካምፓኒዎች አዲስ ካምፓኒ ያቋቁመዋል ዲ የሚባል ካምፓኒ ያቋቁመዋል ስለዚህ A 55% አለው ዲ ላይ B 15% ድርሻ አለው C 30% ድርሻ አለው ስለዚህ ጆይንት ኮንትሮል እንደሌለ ኢንዲኬት የሚያደርገን የቱ ነው የሚለው the circumstance that would indicate absence of joint control the joint control ማለት ምን ማለት joint control ማለት that is a contractual agreement that each parties have unanimous consent on making relevant economic decisions ነው አይደል every relevant economic decision በሚወሰንበት ሰዓት ሁሉም ፓርቲዎች ተስማምተውበት ወይም ሁሉም ፓርቲዎች ያንን ውሳኔ እንዲሆንም እንዳይሆንም ኢንፍሉዌንስ ማድረግ የሚችሉ ከሆነ that is known as joint control እንለዋለን ስለዚህ ይሄንን joint control absence የጆይንት ኮንትሮል እንደሌለ ኢንዲኬት የሚያደርገን የቱ ነው የሚለው ኦኬ ስለዚህ joint control የሚለውን በደንብ ተረድታችኋል ብዬ አስባለሁ ስለዚህ A there is articles of association that indicated that at least 21% of voting right are required to make decision about the entity's relevant economic activity አሁን እዚህ ጋር መቆም እንችላለን ምንም አይነት ኢኮኖሚክ ሪሌቫንት ውሳኔዎች ሪሌቫንት የሆኑ ኢኮኖሚክ ዲሲሽኖችን በምንወስንበት ወቅት 51% ድምጽ ነው የሚያስፈልገው ያን የተመረጠውን ለማስፈጸም at least 51% is required ይላል ኦኬ ያ ማለት ምን ማለት ነው every decisions በኤ ስር ነው ማለት ኤ ብቻውን እንደፈለገ ሁሉንም መወሰን ይችላል there is no joint control ማለት ስለዚህ መልሳችን የሚሆነው ኤ ነው ምክንያቱም ኤ 55% ድርሻ አለው ሪሌቫንት ኢኮኖሚክ ውሳኔ ለመስጠት ግን 51% ድምጽ ነው የሚያስፈልገው ስለዚህ he make any decision he want ማለት ነገር ግን ሌሎቹ ሶስቱ ግን ምንን የሚያሳዩ ናቸው ጆይንት ኮንትሮል እንዳለ በሶስቱ ፓርቲ ውስጥ ጆይንት ኮንትሮል እንዳለ የሚያሳዩ ናቸው ለምሳሌ 75% at least 75% voting right ያስፈልጋል ከሆነ ማንና ማን ነው ጆይንት ኮንትሮል የሚኖራቸው ማለት ነው A እና C ጆይንት ኮንትሮል ይኖራቸው 55 እና 30 ማለት 85% ከሆነ አሁንም 85% ከሆነ A እና C ጆይንት ኮንትሮል እንዳላቸው ያሳየናል ማለት ስለዚህ መልሳችን A ነው የሚሆነው Okay, next, if you have a portfolio of two risky stocks which turn out to have no diversification, the reason you have no diversification is አሁን ሁለት ስቶክ ላይ ኢንቨስት አድርገን ምን ሆኗል ግን አሁንም ሪስክ አለ you have portfolio of two risky stocks which turn out በጣም ሪስኪ የሆኑ ስቶኮች ላይ ኢንቨስት አድርገናል ነገር ግን ምን ማድረግ አልቻለም ዳይቨርሲፋይድ ማድረግ አልቻለም no diversification ለምንድን ነው ይሄ ስለዚህ ሁለት ስቶኮች ላይ ኢንቨስት አድርገን ዳይቨርሲፊኬሽን የለም ማለት ኢንቨስት ያደረግንባቸው ስቶኮች በሙሉ ወይም ኢንቨስት ያደረግንባቸው ኤሪያዎች በሙሉ ተመሳሳይ ኢንዱስትሪ ተመሳሳይ ሪተርን ተመሳሳይ ኤሪያ ውስጥ ናቸው ማለት እንዲህ ከሆነ ዳይቨርሲፊኬሽን የለም ስለዚህ መልሳችን ነው የሚለው the return move perfectly with others ማለት ምክንያቱም diversification means a distribution of an investment amount into different types and class of asset to bring down the overall risk ስለዚህ the advantage of diversification risk will increase when return on two security more different direction ነገር ግን if they move perfectly with one another there is no diversification ማለት ስለዚህ መልሳችን ዲ ይሆናል